ቅዳሜ ከሰአታችን ከስቱዲዮ ወጣ ብሏል። እንግዲህ የሆሳና ባልን ምክንያት በማድረግ ልዩ እንግዳ ጋብዘንላችኋል። ፈረንሳይ ለጋሲዮን አካባቢ ነው የምንገኘው። የዛሬ ልዩ እንግዳችን ዶክተር ብርሃኑ ግዛው ይባላሉ። ከሳቸው ጋር የበዓሉን ድባብና አንዳንድ ሐሳቦችን እናነሳለን። ቆይታ ለማድረግ ደስ ብሎ ስለፈቀዱልን በጣም እናመሰግናለን። እኔም በጣም አመሰግናለሁ። በተለይ ቤቴ መታችሁ የቤቴ እንግዳ በመሆናችሁ ቤት ለእንግዳ ብያለሁ። مرحبا እኛም በጣም ነው እናመሰግነው። አለባበሶን ያደነኩ ነበር። ምን ነው እኔም እንደርሶ በለበስኩ ይያልኩ ነበር። ዲዛይን ያረጋሉ እንዴ ራሶ? አይደለም እንዴ በጣም ስለማከብረው እንትኑን የአንድ ተማሪ የጮኛ ዲዛይነር ነች። እሷን ለምኛት በራሷ ዲዛይን ሰራችልኝና እንዲህ እንትኖቼ በሙሉ እንዲህ የባህል ልብሶች አሉኝ። አዝራራቸው ራሱ ቁልፉ ከቀንድ ነው የተሰራው። የፈረንጅ እንትን የለውም እጀታ የለውምና ንጹህ ኢትዮጵያዊ የሆነ ነገር እንት ማርክ አፕሪሼት ማርክ ማክበር ማድነቅ ወዳለሁኝ። ለዚህ ነው መልካም በጣም ያምራል አለባበሶ። እንግዲህ ራስዎን በደም ከተመልካች ጋር ያስተዋውቁ በጣም ደስ ይለኛል። ስሜ ብርሃኑ ግዛው ኃይለ ማርያም ይባላል። የአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም ተባባሪ ፕሮፌሰር ነኝ። እዛ በኢትዮጵያ ቅርስ ላይ በኢትዮጵያ ጥበባት ላይ በኢትዮጵያ ባህል ላይ ላለፉት 20 ዓመታት ከነ ፕሮፌሰር ሻርፕ አንክሎስ ጋር ከነ ፕሮፌሰር ባየነ ፕሮፌሰር ሽፈራው ጋር አብሬ እሰራለሁኝ። በዚህ ቆይታዬ አብሬ ዋናው ሙያዬ የኤሌክትሪካል ኢንጂነሪንግ ሲሆን በባዮሜዲካል የነፍስ አድን የሕክምና መሳሪያዎችን በመጠገን በመትከል ላይ ነው ማተኩረው። ለቁመተ ስጋዬ እሱ ላይ ነው እንትንም ለቁመቴ ነፍሴ ላይ ደግሞ ኢትዮጵያ ጥበባት ላይ መንፈሳዊ ጉዳዮች ላይ ነው ማተኩረው እና በዛ ቆይታዬ በርካታ ኢትዮጵያን ጥበባትን የምቀስምበትን ቅርሶቹን በመናሰባስብበት ጊዜ በመናይበት ጊዜ ውስጣቸው ምን አይነት ምስጢር አለ እንዴት ነው ብዬ በመልበት ጊዜ እኔ ደግሞ በእኔ ሙያ ምን ማድረግ ይችላልው ምን መርዳት ይችላልው የኔ ሙያ እዚህ ጉዳይ ላይ ምን አስተዋጽኦ ሊያደርግ ይችላል የሚል ጥያቄ ሁሌ አምሮ ውስጥ ይነሳ ነበርና በዚህ በመህንድስና ትምህርት ወቅት አኩስቲክ ኢንጂነሪንግ የምንለው የድምጸት የስነ ድምጸት መንድስና ኮርስ አለን። በጣም ሰፊና ጠንካራ የሆነ ኮርስ ነው። ከራዲዮ ከቴሌቪዥን የሚመጡት ድምጸቶች በሁለቱም ጆሮ ሳይኮረቁሩና አደጋ ሳያመጡ ሊደመጡ እንዲችሉ መጠናቸው ርግብግብታቸው እንዴት ይሁን በምን ይቀመር ብሎ እዛ ላይ የሚያወጣነጥን ነው እና አንድ ትልቅ ኮንሰርት ላይ بنሳተፍ እዛ ኮንሰርት ላይ የሌለ ሰው በዚህ መሳሪያ የተቀዳውን ነገር ልክ እዛ ሆኖ እንዳዳመጠው ያንን አካባቢውን ሁኔታ ሁሉ ቃኝቶ ሪከርድ የሚያደርግ የመንደስና ዘርፍ ነው እና በዚህ መንደስና ዘርፍ ውስጥ ያንዳንዱ መሳሪያ የሚያመነጨውን የኃይል ንስረት አጣራ ነበር ቀመር ነበርና ከበገና ጋራ ያኔ እንግዲህ ሁልጊዜ በጾም ውስጥ በኩዳዴ ጾም ውስጥ በገና ኮንሰርት እናርጋለን። ይታወቁ በገና ደርዳሪዎች እንደነም መጋቢ ስብሐት አለሙ አጋ ጋራ ሆነን በርካታ ጥናቶች እናካሄድ ነበር። አመታዊ ኮንፈረንሶች እናርጋለን። እዛ ላይ ለአውሮፓውያኖች ለምዕራባውያን መሳሪያችን ምን እንደሆነ ምን ምስጢራትን ያዘለ እንደሆነ ምናስተዋውቅበት መድረክ ነው። በአፍሪካ ውስጥ ብቸኛ አገር ነች ኢትዮጵያ የእውቀት ማህደር ማለት ነው። የእውቀት ማህደርን መጽሐፍን ያሳተምን እና ያበለጸግን 6 ቮሊዩሞች ተዘጋጅተዋል። በዛ ያንን ቀርሶ ለመክተት የነበራት የኢትዮጵያ ጸጋ ተጨልፎ አያልቅም ተብሎ ታምኖ በጀርመን መንግስት 4 ሚሊዮን ኤሮ ተሰጥቶን በዛ በ4 ሚሊዮን ኤሮ ነው እንትን ያደርግነውና የኢትዮጵያ ጥናት ላይ የኢትዮጵያ ባህል ላይ የኢትዮጵያ ሃይማኖት ላይ ቅዱሳን ስዕሎቻችን ላይ ቅዱሳን የነዋይ ቅዱሳቶች ላይ የሚያተኩር ነው። አንድ ቁልፍ ነገር የነገሩኝ ለስጋ ህይወቱ
አሁን ላሉበት ለምድራዊ ህይወቶ የሚሆንና ለመንፈሳዊ ህይወቶ ደግሞ የሚሆን ብለው ህይወቶን በሁለት ከፍለዋል። እንዲሁም ሞያው መቼ ነው የጀመሩት እንደዚህ ከመንፈሳዊ መሳሪያዎች ጋር ለውጥ እንግዲህነት? በጣም ጥሩ ጥያቄ ነው። እንደገጠሚ እነዚህን ቅርሶች ስናሰባስብ አመታዊ ኮንፈረንሶች አሉ። እነዛ አመታዊ ኮንፈረንስ ላይ ብዙ ልዩ ልዩ ጉዳዮች ይነሳሉ። ምዕራባውያን እኛ ወደ ኋላ የቀረን ያል ደንቆሮች ምንም ነገር ማናቅ አድርገው ያዩናል። ያ ነገር ሁልጊዜ ፈረንጅ ሀገርም እያለው ይቆጨኝ የነበረ ነገር ነው። በምን ላሳያቸው እኛ ጋር የታመቀ ኃይል እንዳለ፣ ያ አቅም መኖሩን በምን እናሳያቸው የሚል ጥያቄ አእምሮ ውስጥ ላይ ይንገላወድ ነበር። እና እንደመጣሁኝ በፀሐይ ኃይል አጠቃቀም ላይ ከዚሁ ከምህንድስናው ሙያ ላይ በፀሐይ ኃይል ምን ማድረግ እንችላለን? ፀሐይን እኛ ዝም ብለን ልብስ እናሰጣበታለን፣ በርበሬ እናደርግበታለን፣ እዛ ላይ ነው የሚያቆመው። ግን ተአምር መስራት የሚችል ኃይል አላት ፀሐይ። እሷን እንዴት ነው ብዬ ስል እሱ ለአንድ መጽሐፍ ስጽፍ የመጀመሪያው መጽሐፍን ስጽፍ በአማርኛ ቋንቋ የተጻፈ የመጀመሪያው የሳይንስና ቴክኖሎጂ መጽሐፍ ነው። እሱን ትስል ስለ ስነ ፍጥረት ኢትዮጵያኖች ምን አይነት አመለካከት አለን? ለመሆኑ አመለካከት አለን ወይ? በምዕራባውያኑ ከተባለው ወይም መጽሐፍ ቅዱስ ላይ ከሰፈረው ውጭ፣ መጽሐፍ ቅዱስ ያው የሁሉም ነው፣ የኢትዮጵያ አይደለም። የኢትዮጵያ መኖር የለበትም ወይ ብዬ እና አለቃ አያሌውን እና ልዩ ልዩ አባቶችን ማናገር ጀመርኩኝ። በጣም የሚገርመው ነገር እውነትም ልክ እኔ ልብ ውስጥ የነበረው ሀቅ ሆኖ አገኘሁት። በቀን ደረጃ ሳይሆን የምንቀምረው በሰዓታት ደረጃ ነው። የመጀመሪያው ቀን የመጀመሪያው ሰዓት ፍጥረት፣ የመጀመሪያው ቀን የሁለተኛው ሰዓት ፍጥረት፣ ሶስተኛው፣ አራተኛው፣ አምስተኛው እያል ስምንት ፍጥረታት ናቸው በመጀመሪያው ቀን የተፈጠሩት። 22 ፍጥረታት አሉ የሚለውን በአንድ ዓለም አቀፍ ኮንፈረንስ ላይ ሳቀርበው በጣም ተቀባይነት አገኘና ኪዮቶ ዩኒቨርሲቲ በጃፓንኛ አተመው እና እንደ መጽሐፍ ሆኖ በኢትዮጵያውያኖች ስለ ዓለም አመለካከት፣ ስለ ዓለም አፈጣጠር ያላቸው አመለካከት ተብሎ በ45 ልዩ ልዩ ቋንቋዎች በልዩ ልዩ መጽሐፍ ተጻፈ። እሱ ነው እንግዲህ መጀመሪያ እንትን አድርገኝ። እንደዚህ ከሆነማ ሃይማኖታችሁስ ላይ እንዴት ነው? ለየት ያለ ነገር አለ ወይ ሲባል፣ አዎ እኛ በነፍስ ማዕረጋት የምናምን ሰዎች ነን። በአንደኛ ደረጃ ሁለተኛ ደረጃ ብለን አስርቱ የነፍስ ማዕረጋት እንላለን። ለቁመተ ስጋችን ማህበራዊ ግንኙነታችንን አግዳሚ የሆነ ግንኙነት አለን። ለቁመተ ነፍሳችን ደግሞ ቋሚ የሆነ ግንኙነት አለን ከፈጣሪ ጋር የምናደርገው። ለቁመተ ስጋችን የሚረዱን ነገሮች አሉ፣ ለቁመተ ነፍሳችን የሚረዱን ነገሮች አሉ። እዚህ ላይ ሁሉ የተራቀቀን ህዝቦች ነን ብዬ በማስተዋወቅበት ጊዜ እንግዲህ ሳይንሱን እና መለኮታዊ ስነ መለኮቱን ማስታረቅ ጀመርኩኝ። እንደማይጣሉ ፍቅር እንደሆኑ አንዱ አንዱ እንደሚደግፋቸው፣ ይሄ ነው እንግዲህ አሁን በጣሙን በአመዛኙን ሪሰርች እና ምርምር የማካሄድበት ቶፒክ ማለት ነው። ወደ በገናዎቹና ወደ አርጋኖ እንመለስ እስኪ። ከየትኛው ብንጀምር ይሻላል? ከበገናው። ከበገናው በታሪካዊ አፈጣጠሩ መጀመሪያ ያለው ወደ 5000 ዘመን በላይ አገልግሎት የሰጠ ለሰው ልጆች በገና ነው። እና ባለ 10 አውታር ነው በገና ሲባል፣ 10ቱ አውታር የምንላቸው ሚስጥረ ሰማያትና ሚስጥረ ምድር መተሳሰራቸውን የተነጣጠሉ አለመሆናቸውን ፈረንጆች ላይፍ አፍተር ዴዝ የሚሉት ከሞት በኋላ ህይወት አለ የሚለው ሚስጥር የሚያሳየው የላይኛው አውታርና የታችኛው አውታር የሚተሳሰርበት ሁለቱ ሚስጥራት የሚተሳሰሩበት ምልክት ነው። ሲምቦሊክ እንትን አለው በጣም በጣም በዚህ በላይኛውና በታችኛው መካከል በበገናው ማለት ነው። በበገናው በዚህ አንድ ነው፣ አንድ አይነት ነው። ይሄ አውታሩ የሚያሳየው ወደ አውታሩ እንመጣለን። የተነጣጠሉ አይደሉም፣ አንድ ናቸው፣ የተሳሰሩ ናቸው። ምድራዊ ኃይላት ሰማያዊ ኃይላት መካከል ያለውን ልዩነት ብሪጅ ለማድረግ ለማገናኘት በገና ይራዳናል ነው። እንግዲህ በጣም በዚህ አጋጣሚ ልገልጽላችሁ ፈልገው ኢትዮጵያንም መሰረት አድርገን ስለሆነ እንትን ምንለው ወደ 12ኛው ክፍለ ዘመን ካጠናዋቸው መጽሐፎች ውስጥ ማለት ነው። በ12ኛው ክፍለ ዘመን ኢትዮጵያኖች ለመጀመሪያ ጊዜ የድምፀትን ኃይል
የድምጸትን ጠንካርነት ፈዋሽነት የተረዱበት ዘመን ነው እና the power of silence ይሉታል ፈረንጆች አርምሞንም ያስተዋወቀ ነው ኢትዮጵያውያን ነን አርጋኖን ሳይ በጣም ደስ ብሎኛል ምንድነው ከበገና የሚለየው እና መንፈሳዊ ክዋኔውስ በምን መልኩ ነው የሚከወነው የሚለውን ነገር ጥቂት እንይ ተመሰን ወደዚህ ይሄ ወደዚህ ለምን መጣን በጣም ቁልፍ ጥያቄው እሱ ነው ምናዳምጠው በጆሮ ብቻ አይደለም በገናን የሰራ ካላችንም ጭምር ነው ግን አሁን ይሄንን በመናጠራበት ጊዜ ለሂቅና ረቂቅ የሆኑ ድምጾች አሉ ማይክሮ ኤን ማክሮ ይላል ፈረንጁ ለሂቅ የሆኑት ጎላ ብለው ድምድም ግምግም የሚሉት ናቸው ረቂቅ የሆኑትን ግን በዚህ ማስተጋባት አንችልም ቤዝ ናቸው ሁሉ ወፈር ያሉ ናቸው ይሄኛው ማናተነስ የሆነ አይነት ባህሪ ያለው ስለዚህ ምን እናርክ ቀድም በተናገርኩት መሰረት የአኩስቲክ ኢንጂነሪንግ እንትን አባቶቻችን አርጋኖን ነበራቸው ስዕሉን በፈልግ ገዳም ለገዳም ብሄድ የትም ላገኘው አልቻልኩ ግን እንደነበረ እና እንትን እንዳለ ተመስጦ ውስጥ ገብተው መነጠቅ ይባላል ከዚህ ከአካል ወጥተህ ሰማያ ሰማት ምድርስበት ሁሉ ኃይል እንደሚያቋድሱ በአርጋኖኑ እና በጎርጊስ ጋር ሲጨገልጸውታል ያንን ነገር ማየት መቻል አለብኝ ብዬ ሳልም በእኔ አእምሮ ውስጥ የተፈጠረ ነው ይሄ እንግዲህ በገሃድ አላየሁት በገሃድ የለም ግን ኃይሉ ምንድን ነው ይሄ 48 አውታር ነው ያለው ይሄ 10 ብቻ ነው ያለው 38 ልዩነት አለው አለው 16 የነበረው 12 የነበረው እንትን 27 30 መጣ እርግግ ያውም አሁንኛ ከፍተኛ ችግር ገጥሞናል ይሄን በመንሰራበት ጊዜ የጊታር መቃኛዎች ናቸው ያሉት ጥሩ አይደሉም እንደዚህ ይሄን ሞክረናል አማኔል ሆስፒታል ሄደ አዎ ስዕል መሳንተኖች ወስደን እነዚህንም ወስደን እስቲ ስዕል ሳሉ ስንላቸው ቦርጫጫር አድርገው ይጥሉታል ቀስ ያሉ ሰውም ትሲሉ ግን ይሄ እንትኑ እየሳባቸው ሄዶ ድሮ አካኪ ዘራፍ ሲል የነበረው አብሮ ቁጭ ብሎ የሚያወራው እና መንፈሳዊ መረጋጋት በጣም ትልቅ በልክኛ ማንኛችን በጤና ያለነው ሰዎች በገና ስናዳምጥ በቃ ወደ ውስጣችን ገብተን የሆነ ትዝታ ውስጥ እንደምንሰምጥ ሁሉ ይሄም እንደዛው ነው እና በጣም ድንቅ የሆነ መሳሪያ ነው እንደምታዩ ሳጥኑ በጣም ትልቅ ነው አዎ አሁን ከከብት ቆዳ የተሰራ ነው ምንም ነገር የፈረንጂ ባዕድ ነገር ከእንትኖቹ በስተቀር በሙሉ ኢትዮጵያዊ የሆነ እንትን ነው መሳሪያው ማጀማመሩም ኢትዮጵያዊ ነው አላማውም ተግባሩም ይሄ ነው ስለዚህ የምናደርገው ጸሎት እንዲሰምርልን ወደ ሰማያ ሰማያት እንዲያርግልን መንገድ ላይ እንዳይቀርብን ይሄንን ከፍተኛ ንዝረት እንዲፈጠር ነው ያደረግነው የከጥናቱ ላይ ምንድን ነው የተገኘው ከዚህ ካርጋ ነው እርግጥ አሁን እንደተነጋገርነው ገና ጥናቱ አላለቀም ግን እስካሁን ባለው ጥናት ምን ተገኘ ለሁለቱ ለመንፈሳዊ ሰዎችም በአለማዊ ሙዚቃ ውስጥ ያሉት ላሉት ሰዎችም አዎ እንግዲህ ይሄንን ልክ እንትኑም ጎራውም እንዲ ሁለት ይከፈላል ትክክል ነው ያልከው በመንፈሳዊ ዓለም ውስጥ የተወሰኑ አባቶች እና ክራሪዎች እንዴት ተደርጎ ለምንድነው ለምን አስፈልገ የሚለው ላይ የፊዚካውን የዚህ ሳይንሱን ነገር የመረዳቱ ማቀም ችግር ስለነበረው በተግባር ማሳየት እስክንችል ድረስ ብዙ ማሳመን አልቻልንም ነበር ግን አንድ ትልቅ አባት ነበሩና በሳቸው አማካይነት መሁር ኢየሱስ የሚባል ትልቅ ገዳም አለ ጉራጌ ሀገር ውስጥ ነው ብዙ ሰው አያውቀውም ከወልቂጤ ወደ 50 ኪሎ ሜትር ርቆ ነው በጣም በቃ ኢትዮጵያ ውስጥ ካሉ ገዳማት ሞደው ገዳም ሱኖና አንድ የሰማሁትን ነገር ልንገሮ መሁር ኢየሱስ የተባለበት ምሁራ ሊቃውንት ናቸው አሉ። ሊቃውንቶቹ ደግሞ ከየት ነው የሄዱት? ካንኮቨር ከሚኒሊክ ቤተ መንግስት አንኮቨር ያለው ሚኒሊክ ቤተ መንግስት ብዙ አብያተ ክርስቲያናት አሉ። እዛ የነበሩ ሊቃውንቶች በጦርነቱ ወቅት በወረራው ጊዜ ወደ ጉራጌ ሀገር ሄዱ ይባልና ምሁር ኢየሱስ ገዳም ተባለ ብለው አንድ አባት በቅርባጫው ተወኛል እዛው አንኮበር ያለው አባት በጣም የሚደንቅ ነው ያካባቢ ስለዚህ እኛ አሁን እዛ ሄደን
ሞሪ ኢየሱስ አሞሬ ኢየሱስን ከነበረው አባቶች ጋር ጽነን የሚደንቀው መነኮሳት አንስት መነኮሳትም አሉ። የለም ይሄ መማር አለብንኛ እና ይሄ ነገርማ ይዘጋጅልን ብለው ለሶስት ወር መመረዛ ተቀምጦ በገና እንዲማሩ ተደረገ። 12 አንስትና ወንድ እንትኖች መነኮሳት በገናውን ድንቅ አድርገው ይደረድሩታል። በየሱባኤው ለምሳሌ አሁን ህማማት ላይ ፍልሰታ ላይ እዛ ለሱባኤ የሚሄድ ሰው በገና ሁሉ ተምሮ የሚመጣበት በበገና ጸሎት የሚያደርስበት ሁላቴ የተመቻቸበት ገዳም ነው። በጣም ድንቅ የሆነ ገዳም ነው። ስለዚህ በሂደት ቅዳሴ ስርዓቱ ላይ ስለምንድን ነው ማንጠቀምበት? ለፈርጋኖት አዎ በጽና እንትን እንደምናረገው ሁሉ ቅዳሴው እንደምንደግፈው በከበሮ እንደምንደግፈው ሁሉ አርጋኑንም ያንኑ እንትል ያደርግ ይችላል ብለን አሁን እንግዲህ ይሄ ትልቅ ኦርጋናይዜሽን ይፈልጋል። ከልዩ ልዩ ሰው ከልዩ ልዩ መልክ ስለሚያዩ እዛ ግን ያን ነገር እንትን አድርገን በክርስቲያን ውስጥ አገልግሎት እንዲሰጥ አድርገናል። ለመጀመሪያና በጥሩና ተሳካበት ቦታ ቢኖር እዛ ነው ማሁር ኢየሱስ። ስለዚህ በአለማዊው አምራቸው ተረበሸ። በተለይ ከአሜሪካን ሀገር ድራግ አዲክት ሆነው ልዩ ልዩ ሆነው የመጡ ሰዎች ፈውስ እንዲያገኙ አንድ ተወሰነ በጓድራጊ ኮተብ ያካባቢ ተከራይቶ ቤት አምጥቶ አስቀምጧቸው እዛ በገና እየተደረደረላቸው ለአንድ ለሶስት አመት ትልቅ ለውጥ ያመጣንበት በቃ ድሮ አልጫበት አልያዝም ሊዩ ነበር ሰዎች ጥመጥ መሆናን ተመልሰው ሰላማዊ ሰዎች የሆኑበት ሁኔታ አለ። ስለዚህ ስኬቱን በሚመለከት የመዝናናት የመደሰት ጊዜ ቆንጆ በሆነ መልክ የማሳለፍ ጉዳይ አይደለም። ነፍስ የመስራት ፈውስ የመስጠት የሰውን ህይወት የማዳን ሂደት ነው። በዘመናዊው እንትን ላይ ብዙም ጣጣ የለውም ምክንያቱም ተደጋፊነት ስላለው። አሁን እኛን ትንሽ ያስቸገረ ምንድነው ከጊታሩ ጋራ ከምኑ ጋራ አብረን እንሞዝቅበት ስለሚሉ ነው ነው ለቆመተ ስጋም ይሆን አይደለም ዳንኪራውና እንትኑ ጊታሩና መሰንቆ ይበቃዋል። እቺን አንተንኩብን ምን ላት ነገር አለች እንግዲህ ሰጣ ገባ እየተባባል ያለንበት ሁኔታ ነው። ስለዚህ እዚህ አሁን ማየው ነገር እንግዲህ በጣም በርካታ ድምጾች በጣም በርካታ ንዝረቶችን ያወጣል ማለት ነው። ኪሎ አዎ ኪሎ ለመጀመር በጣም ከባድ ነው። ይሄ አሁን ኪሎ ሆነ ስንለው እንጨቱ ባህሪ ተራ እንጨት መሆን አይችልም። ብዙ ልዩ ልዩ አይነት እንጨቶች አሉ እና በዛ ምክንያት ክብደትም አለው ማንቀሳቀስም አይቻልም በቀላሉ አንድ ቦታ ከተቀመጠ ወዲያ ችግር የለውም። አሁን ይሄንን እኛ በመጠኑም ወደዚህ ገደማ እንዲሆን እቺን ሳጥኗን ብቻ እንዲያክል ለማድረግ ጥረት እያደረግን ነው። እንደልብ መንቀሳቀስና የፈለገበት ቦታ አገልግሎት መስጠት እንዲቻል እነዚህ የቤት ከብቶቹ እነዚህ ላምነ በሬ የመጮምጮም ባህሪ ያላቸው ጮማ የማይሆን ጮማው ደሞ እርግግዩቱ አይደለም። እነዚህ ናላ ድኩላ የመሳሰሉ ደሞ እንደ ጥይት የሚስፈነጠሩት ጮማ የሚባል የላቸው የነሱ ቆዳቸው እርግግዩቱ ልዩ ነው። እዚህ እነሱ የሞቱትን ያረጁትን የመረጠን ከነሱ ንስራ ወይ እና ልዩ ብዙ መሆን የለበትም የተወሰኑ በምን ስለምንሰራበት ጊዜ ለአገልግሎት እንዲሆኑ ማድረግ እንችላለን ነው የሚል እንትን አለ። አሁን እዚህ ጋር እንደምታየው ከቀንድ የተሰራ ነው ይሄ ይህንን በዛ መልኩ ብዙ መፍትሄ ያመነጨንበት መልካም ውጤት ያገኘንበት ነው። ግን እንደተባባል ነው በምርምር ላይ ስለሆነ በእንዲሁ በአንድ ዓመት በስድስት ወር ውስጥ ወደ መጨረሻው ደረጃ ደርሰን በተለልቅ ማዕከላት ውስጥ አገልግሎት እንዲሰጥ ተማሪዎች እንዲማሩበት ፈጣሪ እንዲመሰገንበት እየጣርን ያለ ነው። እሺ ዶክተር እንግዲህ የአርጋኖ ነገር ስናነሳ በምስል የሌለን ነገር እንደዚህ ምስል ከሳች አድርገው በፎቶግራፍ ወይም በሌላ ዘዴ ያላዩትን ነገር ይሄ ሊሆን ይችላል ይሄ አይነት ቅርጽ ሊሆን ይችላል ብለው የገመቱበት መነሻና ሐሳቡን ቢነግሩን ደስ ይለናል። አዎ ይሄ በጣም ከባድ ጥያቄ ነው። ብዙ ጊዜ በፈጠራ ችሎታ ውስጥ የሰው ልጅ ሲዳክር ጣል የሚያደርጋቸው ብድግ የሚያደርጋቸው የሚተዋቸው እንደገና የሚያነሳቸው ቀመሮች አሉ።
ዋናው የቀመር ስሌት ነው። እንደምናየው አሁን በገናው ላይ ትክክል ነው፣ ጠማማ አይደለም። ታያል ይሄ ቀጥ ያለ እዚህ ጋር ግን እንዲህ ነው። ስለዚህ ይሄ ገመድ ከዚህኛው ገመድ ያጥራል ማለት ነው። የሚያመጣውም ድምፅ እንደዛው ነው። ስለዚህ አባ ጊዮርጊስ ጋስጫ ነው በጣም በጣም በአርጋኖ ላይ መጽሐፍ አርጋኖ ነው የሚቤታችን የሚያመሰግንበት ቅዱስ መጽሐፍ ነው። እንደምናውቀው በአርጋኖን ላመስግንሽ የሚለው አባባል አለው። ለምን በበገና አላለም የሚል ጥያቄ ነው ጭንቅላቴ ሲያረገው። ስለዚህ የሚቤታችን ፈጣሪን የወለደችልን እናት በተራ መታየት የለባትም ብሎ የፈጠረው ነገር ዩኒክ መሆን አለበት፣ ልዩ መሆን አለበት። ስለዚህ ከዛ የምናመነጨው ድምፀት እና አርግብግቤት ልዩ መሆን አለበት የሚል ጥያቄ ይዘን ተነሳን። ከዛ በኋላ ዝም ብለን በ15 በ20 በ25 እያደረግን 48 ደረስን። 48 ስንደርስ እንትኑ በደንብ መጣለን። ትልቅ ስቱዲዮ ውስጥ ቁጭ ብለን ነው ይህን እንትን የምናደርገው። እያንዳንዷን እየቀዳን እንደ ጀርመናዊ የሙዚቃ ባለቤት ባለሙያም ነበረ የሚረዳን። ፍሪኩዌንሲውን ቼክ ያደርግልናል፣ ካልኩሌት ያደርግልናል። ቅርጸቱን እና መጠኑን ማዋሃድ በምንፈልግበት ጊዜ መነሻ ሀሳባችን ከውስጡ የሚመነጨው ድምፀት ምን ይሆን ነው። ይህንን ለማድረግ በምናደርግበት ጊዜ አንድ የዶክትሬት ተማሪ የመጋቢ ስብሐት አለሙ አጋ ተማሪ የነበረች ቡልጋሪያዊት ቤልጂያማዊት ዶክትሬቷን ሰራ ነበር እና አብሬ ነበርኩኝ እኔም እና እሷ ይዛልን ሄዳ በገናውን እና እንትኑን ላብራቶሪ እነሱ ጋር ድንቅ የሆነ ላብራቶሪ ስላለ እሷ ለክታልን ከመጣች በኋላ ነው ከጊታር ይልቅ ከክራር ይልቅ የዚህኛው ንረቱ ከፍተኛ መሆኑን ያወቅ ነው። በሱ መሰረት እንግዲህ ያን የላብራቶሪ የቤተ ሙከራ ውጤት ይዘን ተነስተን ነው ወደዚህ የመጣ ነው። አዎ። ስለዚህ ይሄ ዝም ብሎ በልቦናዊ እንትን ወይም በምናባዊ እይታ ብቻ ሳይሆን ከላብራቶሪ እየመነጨ ነው። ዶክተር፣ ይሄ ነገር መጽሐፍ ቅዱሳዊ ድጋፍ አለው ወይም መንፈሳዊ ድጋፍ አለው? አዎ። በተለይ መጽሐፍ ቅዱስን በምንመለከት ጊዜ ቅዱስ ዳዊት 10 አውታር ባለው በበገና ልደርድርልህ ይላል። እንዴ 10 አውታር ባለው በገና ሌላም አለው እንዴ የሚለው ጥያቄ ናጫረብኝ። ለምሳሌ አሁን የብሉይ የኢየሩሳሌምን የጥንቱን እንትን ስመለከተው ስዕሉን ሁሉ አገኘሁት። 16 አውታር ነው ያለው። እዚህ በዛን ጊዜ በባለ 16ም በባለ 10ም አውታር ይዘመር ነበረ ማለት ነው። እና ንጉሱ በሚታመምበት ጊዜ ራሱን ስቶ በቃ እንደው ዝም ብሎ መድረሻ በሚያጣበት ጊዜ ያኔ ዳዊትን ጥሩልኝ ነበር የሚለው። እሱ ነበረ መልሶ ወደ ቀልቡ የሚመልሰው። እና ይሄ በጣም ከፍተኛ የሆነ መጽሐፍ ቅዱሳዊ እንትን አለው። እዚህ በገና ያለው ሰው ራሱ ቤት ውስጥ በገናውን በማስቀመጡ ረቂቃን ርኩሳን በአካባቢው እንዳይደርሱ ያደርገዋል። ልክ መስቀል እንደሚገስጸው ሁሉ ሰይጣንን ማለት ነው። መልካም። ምን አይነት ድጋፍ ያስፈልጋል? ይህንንስ ዓለም አቀፍ ለማድረግ ዓለም አቀፍ እውቅና እንዲኖረው ለማድረግ ምን ድረስ እየተካሄደ ነው? ዋው፣ ከባድ ጥያቄዎች ናቸው ሁለቱም ጥያቄዎች። የመጀመሪያው በጣም ወሳኝ ነው ብዬ የማስበው ሀገረ ስብከቱ ያው ልክ ምሁር ኢየሱስ ላይ ተግባራዊ የሆነው በጎጎኑን ላለፉት 10 ዓመታት እንዳየነው ሁሉ በሁሉም አብያተ ክርስቲያናት ይሄ ነገር አገልግሎት የሚሰጥበትን በሰንበት ትምህርት ቤት ተሳክቷል። በፊት ፍርሃታችን 10 የማይሞሉ በገና ደርዳሪዎች ናቸው እነዚህ ቢሞቱብን ምን ልንሆን ነው ብለን ስንጨነቅ የነበረው አሁን ይመስገነው ኢትዮጵያን በሙሉ ከሺህ በላይ የሆኑ በገና ደርዳሪያን አሉን። አንዱን ምዕራፋችንን በስኬት አጠናቀናል። እውነት ነው። አሁን የሚሉትን ነገር እኔም ደስ የሚያሰኘኝ በተለየ የደመራ ጊዜ በገና ደርዳሪ በተለይ ሴቶች በጣም ብዙ የሆኑ በሰልፍ በገናን እየደረደሩት ያስገርማል፣ ያስደንቃል። እና ለጉዳዩ የተሰጠውንም ትኩረት ነው የምናይበት። እውነት ነው። በጥሩ ነገር ያነሱ። ስለዚህ ይሄንን በመዋቅር ደረጃ አሁን
ኢትዮጵያ ውስጥ የቴዎሎጂ መንፈሳዊ ዩኒቨርሲቲ አሁን ዩኒቨርሲቲ ሆኗል ተከፍቷል። አሁን ምርምርና ስርጸት አስተምር ነበር ለበርካታ ዘመናት በመንፈሳዊ ጉዳዮች ላይ አሁን የሰራቸው ነገሮች አስተምር ነበር ለድህረ ምረቃ ተማሪዎች 4 ኪሎ ያለው ማለት 4 ኪሎ ያለው ወይም ሲያተገበ ያለው እነሱ አሁን ይሄንን እንደ ትልቅ እንትን ቦታ ሰጥተውታል የሚፈልግ ሰው እንዲማር አርገዋል። ግን ከአንዱ ዋናው አውታራቸው አንዱ ዲፓርትመንት ይሄ ቢሆን ለዓለም የምናስተዋውቅበት መድረክ ፈጠር ማለት ነው። በጣም ድንቅ አሳቦች ናቸው የተነሱት። ያው ሀገረ መንገድም ደግሞ የወሳና ባህል ስለሆነ በቤቱ መተን ስለ አርጋኖ ስለ በገና እንዲሁም ደግሞ ስለ ኢትዮጵያ መንፈሳዊ መሳሪያዎች ይህን ያህል ሀሳብ ስለተለዋወጥን በጣም ደስ ይለናል። በጣም ነው የምናመሰግነው። የጀመራችሁት የጥናትና ምርምር ውጤት ኢትዮጵያን በመንፈሳዊ ጎኑ በደንብ እንደሚገልጻት እናስባለን። ስለዚህ ሀሳባችሁ ሁሉ እንዲሳካ መልካም ምኞታችንን ለመግለጽ እንወዳለን። ዶክተር በመጨረሻ በአለም ስለሆነ እንኳን ደስ አላችሁ የሚሉት ወይም ደግሞ ጾሙን በተመለከተ የሚሉት መልእክት ካለ እድሉ ልስጥዎ። አመሰግናለሁ። መጀመሪያ ነገር ፈጣሪ አምላካችን ሁላችንም በህይወት በሰላም በጤንነት ጠብቆ ለዚህ ታአት ለዚህ ትልቅ በዓል ለሆሳና በዓል ከጥሎም ደግሞ ለተንሳይ በዓሉ ስላደረሰን በጣም ነው ማመሰግነው ፈጣሪ። ሁላችንም እድለኞች ነን። እግዚአብሔር እቺን ደቂቃ ባይፈቅድልን ኖሮ በዚህ የተቀደሰ ጉዳይም ዙሪያ ማውራት ባልቻልን ነበር። ምክንያቱም ኮቪዱ ባንድ ወገን ጦርነቱ ባንድ ወገን ብዙዎቻችንን ብዙዎች ወንድሞቻችን ወገኖቻችን ያጠፋ ባለበት ጊዜ ያን መከራ አልፎ ዛሬ ላይ ሆኖ ፈጣሪን ማመስገን መቻል ቀላል ነገር አይደለም። ስለዚህ ያንዳንዳችሁን ፕሮግራም ተከታተሉ መታዩ አባገር ሙስተነ በውጭ ሀገር ያላችሁ ወገኖቼ በሙሉ እንኳን ደስ አላችሁ፣ እንኳን ለዚህ ለተባረከ ቀን አበቃችሁ፣ እንኳን ጾመ ልጓሙን ለመፍታት ዳርዳር ታውጋ ህማማቱ ላይ አደረዛችሁ። በህማማቱ ወቅት ሁላችንም ሱባኤ ጠንካራ ሱባኤ አድርገን አገራችን ወደ ቀልቧ የምትመለስበትን ሰዎች የሚፈቃቀሩበትን እርኩሰትን ክፉነትን ጭካኔን የምናስወግድበትና ሰብአዊነታችንን በርህሩህነት ሰው ሰው የሚባለው ሰብአዊ የሚባለው ደግነትን ያካትታል። ቃሉ ራሱ ሰው ማለት ደግ ማለት ነው። ሰው ማለት ለሰው ደራሽ ማለት ነው። ሰው ማለት ለሰው መድኃኒት ነው የሚለው ነገር እየተሻረ ስለሆነ አገራችን ውስጥ ያ ነገር እንደገና ታርሞ ታድሶ ኢትዮጵያኖች በኢትዮጵያዊነታችን በደግነታችን በመልካምነታችን የምንኮራበት ዘመን እንዲያመጣልን ፈጣሪን ለምናለሁ። እናንተም ለዚህ ደቂቃ ስለበቃችሁ አመሰግናለሁ። እንኳን አደረሳችሁ ላለሁኝ ዶክተር ከቅዳሜ ከሰዓት ጋር ስለደረጉት ቆይታ በጣም እናመሰግናለን። በዚህ አጋጣሚ ለክርስትና እምነት ተከታዮች እንኳን ለበዓሉ ዋዜማ አደረሳችሁ ለማለት እንወዳለን። የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ። EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኮ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደርቦው በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልገው ድረገጻችንን www.ebstv.tv ይጎብኙ። EBS